ሰላም ጤና ይስጥልኝ እንደምን አላችሁ የአሹ ዊነር ቤተሰቦች ሁሉ መልካም ነው ወይ ሁሉ ሰላም ሁሉ ጤና ዛሬ ቢሾፕ ዳዊት ሞላልኝ በፌስቡክ ገጹ ለጠቅላይ ሚኒስትር ዶክተር አብይ የጻፈውን ደብዳቤ ይዤላችሁ መጥቻለሁ አብራችሁኝ ሁኑ ለተከበሩ ጠቅላይ ሚኒስትር ዶክተር አብይ አህመድ እኔ ዳዊት ሞላልኝ ይባላለሁ የፕሮቴስታንት እምነት ተከታይ ነኝ ማለትም በኢየሱስ ክርስቶስ አዳኝነትና ጌትነት የማምን የፖለቲካ ተንታኝም አዋቂም አይደለሁም የዳንኩበትን ወንጌል በጊዜውም ያለጊዜውም በመስበክ ሰዎች ወደ ፍቅሩ ልጅ መንግስት እንዲፈልሱ የበኩሌን ለማገልገል የተጠራው የሙሉ ጊዜ አገልጋይ ሲሆን በፌስ ባይብል ኢንተርናሽናል ቸርች አገልጋይና የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት አባልም ነኝ እንደው መንግስት እንደ አባት ህዝብ እንደ ልጅ ስለሆነ ከልጆች መሃል የተሰማውን እንደሚናገር ልጅ እንጂ በውስጡ እንደሚያብሰለስል ቂመኛ ልጅ እንዳያስቡኝ አደራላለሁ ምናልባት የጻፍኳትን ሐሳቤን በአጋጣሚ ሰው ከነገረው እንጂ ካለበት የሥራ ብዛትና ጫና በየትኛው ጊዜዎት ማህበራዊ ሚዲያ ይከታተላሉ ደሞ እኔስ ይችን እድል ተጠቅሜ አንድ ቀን እንኳን በመንግስት ላይ የተሰማኝን ሳልጽፍህ ብዬ እኮ ነው እንዴ ስለሁሉ እግዚአብሔርን እያመሰገንኩ እርሶን ስለሰሯቸው መልካም ነገሮች ሁሉ ከልቤ በእግዚአብሔር ስም እያመሰገንኩኝ በርሶ የስልጣን ዘመን በእናት ቤተክርስቲያን በኢትዮጵያ ኦርቶዶክስ ተዋህዶ የሰሩት የማስታረቅ ሥራ ሊያውም ገና ስልጣን ላይ በወጡ ማግስት ከሰሯቸው አስደናቂ ሥራዎች ማከል ዋነኛው ነው ያም ለሃይማኖት ያሉትን አክብሮት የሚያሳይና የኢትዮጵያ ኦርቶዶክስ ቤተክርስቲያን ለኢትዮጵያ አንድነት ቀዳሚ ሚና እንዳላት በመረዳት ነው ያ ብቻ አይደለም ወደ መንፈሳዊ አባቶች ጋርም በመሄድ ቡራኬ በመቀበልና በመቀራረብ ለመስራት ፖለቲከኛነት ከእምነት ጋር እንደማይጣላ ለመጪው ትውልድ ማሳያ የሆነና ለሃይማኖት ትርጉም ለሌላቸው ፖለቲከኞች ማስተማሪያ እንደሆነ አይቻለሁ የተወረሱ የቤተክርስቲያን ህንፃዎችን ካርባ 2 አመት በኋላ ለቤተክርስቲያኒቱ እንዲመለስ ማድረጎት ጧት በሲነድሱ ስብሰባ ተገኝተው ማታ በእስልምና አምነት ተከታዮች መካከል በመገኘት አብረው ያፈጠሩበት ምሽት መቼም ታሪክ የማይረሳው ትልቅ ኢትዮጵያዊነት ነው በኢትዮጵያ እስልምና ሃይማኖትም የሰሯቸው የማስታረቅና ሃይማኖቱ የነበረበትን ተግዳሮቶች በመከላከል ገብተው የሰሩት መልካም ሥራ የታሰሩ የሃይማኖቱ ወምህራኖች ኦስታዞች መፈታት በዚህም የጾም ጊዜም በሚሊኒየም አዳራሽ ህዝበ ሙስሊሙ በአንድነት ሲያፈጥር እርሶም ክብር ከንቲባውም አብራችሁ ስታፈጥሩ ያ ብቻ አይደለም ለማምለኪያ የሚሆን ግሩም መስጊድ በከተማችን እንዲሰሩና በደስታ አምላካቸውን ለማምለክ ወዴትም መሄድ እንደማያስፈልጋቸው መንግስት ከጎናቸው እንደሆነ በንግግሮ መሃል ሲናገሩ በሚዲያ ስናይ እንዴት ደስ የሚል እንደነበር ህዝበ ሙስሊሙን እንደዛ ሲደሰት ማየት በአንድነት በደስታ ሃይማኖታዊ ስርዓቱን ሲፈጽም ሳይ ለመደሰት ሙስሊም መሆን አይጠበቅብኝም ኢትዮጵያዊነት በቂ ነው ምክንያቱም ኢትዮጵያዊነት መከባበርና በፍቅር አብሮ መኖርና የነርሱን ደስታ የኛ ደስታ በመሆኑ ስለሆነ ታዲያ በዚህ ሁሉ ደግሞ በዘመናት መካከለ ሲገፉ የነበሩ አምላካቸውን ለማምለክ በድብቅ ካልሆነ በስተቀር በግልጽ ማምለክ የማይቻላቸው አንድም ጊዜ ቢሆን ለየትኛው መንግስት ግፍና መከራ ግርፋ ሲደርስባቸው እንኳ እግዚአብሔር በነጻነት የምናመልክበት የሃይማኖት እኩልነት የሚከበርበት መልካም ዘመን እንዲያመጣ ከመጸለይ ውጪ ችግር ሆነው እማያውቁት እንደውም አሁን እርሶ በሚመሩት የኢሃዲግ መንግስት ያምልኮ ነጻነት ተከብሮ አምላካችንን ማምለክ ብንችልም አሁንም ቢሆን ለፕሮቴስታንቱ ያለው አመለካከት እየተቀየረ አይደለም ልጆቻችን በየትምህርት ቤታቸው አማኝ ወይንም ጴንጤ በመሆናቸው እየተበደሉ በየሚኒስትር መስሪያ ቤቶች ከትንሽ እስከ ትልቅ የመንግስት ቢሮዎች እየተገፋን ጉዳዮቻችን ለመፈጸም እየተጉላላን ነው አውነቱ ይሄ ነው ይኸው እስከዛሬው አቀን ድረስ እንደ ቤተ እምነት ሳይሆን የምንታየው በማህበራት ተመዝግበን እንደማንኛውም ማህበር ማለት ለኮብልስቶን እንደሚደራጁ ማህበራት ማለት ነው በየአመቱ የኦዲት ሪፖርት ያቀርብን ፍቃድ ያሳደስን
ፍቃድ ለማሳደስ እየተጉላላን የማምለኪያ ቦታ በመእመናን መዋጮ ተከራይተንም ሆነ ገዝተን ሰርተን ለማምለክ የሰራነውን የማምለኪያ አዳራሾች ለማፍረስ አፍራሽ ግብረ ኃይል ከበራችን አይጠፋም። በውድ ዋጋ በየፎቆች ላይ እየተከራየን ነው የምናመልከው። ቢሮክራሲው እኛ ላይ ይበረታል። የርሶም የጠቅላይ ሚኒስትሩ ቢሮ የተለያዩ ተቋማት ግለሰቦችን በቤተ መንግስቱ ከርሶ ጋር ሲመካከሩ በሚዲያ ደጋግመው እያወደሷቸውና እያደነቋቸው ሳይ ትላንትና አሸባሪ ተብለው ከነበሩት ተቃዋሚ ፓርቲ መሪዎች ተፎካካሪ ብለው ስማቸውን ቀይረው በቤተ መንግስት ግብዣ አድርገው ትንሽ ትልቅ ሳይመርጡ አብረው ተቃቅፈው ፎቶ እየተነሱ ድንገተኛ ጉብኝት በተለያዩ መስሪያ ቤቶች ሲያደርጉ ሳይ እጅግ እየተደነኩኝ እግዚአብሔርን አመሰግናለሁ። ደግሞ አሁን በቅርቡ መካኒሳ አካባቢ የሚገኘውን በወንዙ አጠገብ የተሰራውን ዙማ መናፈሻ ሲጎበኙ እርሶም ሆኑ ክቡር ከንቲባው አልፈው የሄዱበት መንገድ የፌዝ ባይብል ኢንተርናሽናል ቤተክርስቲያን ከምእመናን በማሰባሰብ ለአካባቢው ማህበረሰብ ባሰራችሁ መንገድ ላይ ነው። ያንን አካባቢም በመጀመሪያ ለማችሁ ዛሬ ተፈላጊ ቦታ እንዲሆን ብዙ አልምታለች። እኛንም ድንገተኛ ጉብኝት አድርገው ለካኛንም መንግስት ያስበናል ያስብሉናል ብለን ነበር። ለነገሩ እርሶ ጥበበኛ ሰው ኖት፣ በላይኛው መንግስት ታስባችኋል ብለው ሊሆን ይችላል። ለማንኛውም ብዙ የተማረ የሰለጠነ ከሱስ የጸዳ ሀገሩን የሚወድ ወጣት ትውልድ ያለባት እንደውም እርሶን የመሰለ ሃይማኖት፣ ዘር፣ ጾታ ሳይለይ ሰውን በሰውነቱ መከበር አለበት የሚል ሀገሩን የሚወድ ህዝብ ከጫፍ እስከ ጫፍ መውደዱን የገለጸለትን ወጣት የሀገር መሪ ፈሪሃ እግዚአብሔርን አስተምራ ለሀገር ያበረከተች የሃይማኖት ተቋም አንድ ጊዜ እንኳን በሚዲያ ስማችንን ሳይጠሩ ምን ችግር አለባቸው ብለው ሳይጠይቁን ሲቀሩ እንደው የፈለገው ያክል ችግር ቢኖርብን መቼም ስንት የከፋ ችግር የፈቱ ሰው ይህንን ያክል እኛ ምን በድለን ነው ብዬ ሁሌ ጥያቄ ሲፈጥርብኝ ጊዜ የማኅበራዊ ሚዲያ ሕጉ ሳይወጣ በፊት የተሰማኝን ልጽፍና ልጠይቅ ብቅ ብዬ ነው። አመሰግናለሁ። እወዶታለሁ። እናከብሮታለን። እንጸልይሎታለን። እግዚአብሔር ኢትዮጵያንና ሕዝቦቿን ይባርክ።